ከፍለው እንደዚህ ለሰበሰቡን የቀደሙት አባቶቻችን እናቶቻችን ክብር ይግባቸው። ድርሳነ እኔ ከሀገሬ አጸድ ልጤ የተራሰ በአውደ ፍጥረቴ ጉድጓዴ ተማሰ ነገረ ስራዬ ሳይሄድ የደረሰ የሰራ አካሌ በአምላክ ቃል ተነድፎ በሕግ የታነጸ ኢትዮጵያዊ ሰው ነኝ ስርወ ፍጥረቴ የዓለምን ጥበብ በወግ የህየሰ። ሌላ አገር የለኝም ሌላ ርስት የለኝም አድባር ነኝ ላውገሩ ካህን ነኝ ለደብሩ ተፈቶ የማያውቅ የተባ ሚስጥሩ እንሰደድ ሲሉት የሚሰበር እግሩ ለወዳጄ ራእይ ቅዠት ለጠላቴ መሰረቴ ጽኑ የደረጀ እምነቴ ከጥቁር ሰማይ ስር የደመቅኩኝ ኮከብ ባለ ቅዱስ እምነት ባለ ጠይም ማተብ ደሜ ዘምዘም ውሃ ጠበል ነው እምባዬ የአደባባይ ሚስጥር ባለ ውሂት ሞገስ ጋድ ነው ግርማዬ የመሬትን ስበት በጥበብ የገታሁ የረቂቅ ሕዝብ ዘር የኮራሁ ባላገር በምናብ ሰማይ ስር እንዳገሬ ምቀዝፍ እንደ ወንዜ ምበር በዓለም የገደምኩ የበቃሁ መነኩሴ የጥበብ ምስለኔ የያሬድ ዜማ ነኝ የተዋነይ ቅኔ የቴዎድሮስ ጋሻ ያሉላ ጎራዴ ለክፉ ሐሳብ ምሱ ቅስም የሚሰብር ክርኔ ሕዝቤ ማለት እኔ እኔም ማለት ሕዝቤ ማህደረ ፍቅር መስቀለኛ ልቤ ቀበጥ የሚያጨምድ የሰከነ ቀልቤ እኔ ማለት ሕዝቤ ሕዝቤም ማለት እኔ በጥቁር ነፍስ ላይ እውቀት የምነቅስ ጻዕዳ ጠመኔ በወግ የመሸው በወግ የምነጋ የሕዝቤ ቀለም ነኝ የአስራ ሶስቱ ጸጋ የወገኔ ሐሳብ በተዋበ ፊደል ቃል ሆኖ የሚያድርብኝ በአዋቂ ተፋኩኝ እኔ ብራና ነኝ የሀገሬ ምስጢር የሚገለጥበት የወገኔ ገድል የሚነገርበት ንጉሴ በሕዝቤ የሚሰየምበት አምላኬ በእምነት የሚመለክበት አውድ ነኝ የምህረት አውድ ነኝ የግንባር አውድ ነኝ የነገስት ኢትዮጵያ እናትዋ በአፍሪካ ሰማይ ደምቃ ያለች ኮከብ እጹብ ድንቅ ሥራ የአምላክ ዕደ ጥበብ የእምነት የጀግንነት የባህል ውብርስት በስነ ፍጥረቷ ፍጹም ቀዳማዊት የጥቁር ሕዝብ ኩራት የሰው ልጆች ብስራት ኢትዮጵያ የኛ እናት በአፍሪካ ምስራቅ የፀሐይዋ መውጫ ለፈጣሪ መንበር ለእግሩ መረገጫ የሰው ልጅ ሽልማት የዓለም ብርቅ ዋንጫ እንዳንቺ ያለ ቀደምት ቀድሞ ያስከተለ አንቺን ያህል ታላቅ ታሪኩን ያከለ ከቀድሞ ዙፋኑ ከቤተ መንግስቱ ከአውደ ምሕረቱ አሁን ወዴታ ጸጉራችሁን ንጩ እንባችሁን እርጩ መከራ እንዲያባራ እንዲደርቅ ከምንጩ ሼሆች ዶ አድርጉ ቀሳውስት ካህናት በሱባኤ ትጉ ክፉ ቀን ሻንጃብብ ኢትዮጵያዊ ሲያዝን ይህ ነው ወግ ማድረጉ ኢትዮጵያ እናትዋ ዛሬሽ ነገሽ ይስራ የክፉሽ ሐሳብ ይጨንግፍ የደግሽ እይታ ይብራ ማህፀንሽ የሚባረክ መንግስትሽ በሕዝብ ይመራ ከገዘፉት ግዘፊ ደመራሽ ለዓለም ያብራ ሰንደቅሽ በዜጎችሽ ልብ ከፍ ይበል ይውለብለብ በጣም የሕዝቦችሽ ልዩነት ለልዕልናሽ ዘቢቆ የአንድነት ችቦ ይለኮስ የፍቅር ዜማ ይዘመር ኢትዮጵያዊነት ይዋሃድ ከማንነቱ ይቀመር ሰሜን ለደቡብ ይትጋ ምስራቅ ለምዕራብ ይቁም ልጆቿ ሎሌ እንሁናት ኢትዮጵያ በእኛ ላይ ትሾ ኢትዮጵያ እናትዋ
የጸጋሽ ደመና ዘንቦ የንከንሽ ጭጋግ ተገልጦ ምጽውትነትሽ አባርቶ ጎተራሽ ለሕዝብሽ ሞልቶ ለዓለም ሁሉ ይትረፈው ቸርነት ለኢትዮጵያዊ የዓይኑ መርገብገብና የስትንፋሱ ቅኝት ነው። የጠቢባን ቋንቋ የችሎታቸው ልክ ገልጦ ያልጨረሰሽ ኢትዮጵያ የና የኛ እናት እናታችንና ልጅነታችን ነሽ። ኢትዮጵያ እናትዋ መሁርሽ ለለውጥ ይትጋ ክፉ ከንሽና ጨልሞ ሰናይ ቀንሽን ያንጋ። ገበሬሽ የዘራው ያፍራ ከአውድሽ ይጥፋ መከራ መሪሽ ባንቺ ይመራ ሰላምሽ ሰርካዲ ሲሆን ድፍርስሽ ለበጎ ይጥራ ህዝብሽ መንግስቱን ይመን መንግስትሽ በህዝብ ይመራ። ኢትዮጵያ እናትዋ መብልሽ ካንጀት ጠብ ይበል መጠጥሽ ጥም ቆራጭ ይሁን ህልምሽ ሁሉ ይፈታ ተግባርሽ በወግ ይከወን ግርማ ሞገስሽ ይመለስ ቁዘማሽ ቅስሙ ይታደስ ጠበልሽ ህሙም ይፈውስ የረከሰብሽ ሁሉ በጾም ጸሎትሽ ይቀደስ የተሰደደ ህዝብሽ ወደ ርስቱ ይመለስ ሂደትሽ በአምላክ ተመርቶ ወደ ከፍታው ይድረስ። እና እንዲህ ናትን ብን እንዲያምናት ብንላት ፈጣሪ ዘርፋት ኢትዮጵያ ቅኔ ናት። እዚህ ያላችሁ አዲስ አበባ ልጆችና በየትም ስፍራ ላላችሁ በሚገኙ ኢትዮጵያውያን በመላ እንዲሁም ለጥቁዞች ሁሉ ለዚህ ታላቅ የድል በዓል እንኳን አደረሳችሁ እላለሁ። ጀመራ የአልሸነፍም ባይ የምኒልክ ሰፈር የአልሸነፍም ባይ የምኒልክ ሰፈር የእጅ አልሰጥም ባይ ያትንኩኝ ምስክር በደም የተዋጀ የነጻነት ምስጢር በአጥንት የጸና የጠንጅብ ህዝብ ክብር የአድዋ መነሻ የነጭ የሽንፈት በር የመላው አፍሪካ የድል ኩራት አገር መሸላት አራዳ መሸባት አራዳ መሸላት አራዳ ያልሸነፍም ባይ የምኒልክ ሰፈር የእጅ አልሰጥም ባይ ያትንኩኝ ምስክር በደም የተዋጀ የነጻነት ምስጢር በአጥንት የጸና የጠይም ህዝብ ክብር የአድዋ መነሻ የነጭ የሽንፈት በር የመላው አፍሪካ የድል ኩራት አገር መሸላት አራዳ አበቦቿ ፈኩ ጀግና ጎበዞቿ በሴቶች ታወቁ ባራዳ መሬት ላይ ኳክብቶች ወጡ ውበት ጸዳሎቿ ፈርጦቿ ፈረጡ ፈርጦቿ አጌጡ የሴቶቿ ሽቶ ከአደባባይ ሊነፍስ የወንዶቿ አይን ከሴት ገላ ሊነግስ መሸላት ፒያሳ ሞትን ለመተንፈስ በጠቆረ ሰማይ መደንገዝ የያዘው ስራ ያደከመው ከጫት የተለየው እብደት የጀመረው ሌብነት ያቀናው ድለላ ያዋጣው ካፍቴሪያ በረንዳ ጋዜጣም ያነበው የአገሪቷ መፍትሄ ጥበብ ነው የሚለው ተምሮ ሊመረቅ አንድ ዓመት ሲቀረው ትምህርቱን ያቆመው ሱሩ የጠበበው ጸጉሩን የገመደው ጡቷም የደነሰው ጠዳሌዋ የሚቆጠው እምብርቷ ላይ ሀብል ያንጠለጠለችው ስትጠጣ አምሽታ የትም ያደረችው የመንገድ ቀልዶችን ፊልም አድርጎ የሚያወራው ከዓመት እስከ ዓመት አንድ አይነት የሚያወራው ካልጠጣ በስተቀር ሙዚቃ የማይሰማው የባህሉ ግርማ አሟሟት የሚያመው በተውሶ ቦርሳ የምትገለመጠው በተውሶ ቦርሳ የምትገላመጠው ጀማሪ ግጥሞችን ቦርሳዋ የሞላው አንደኛው ወንድሜ ለንደን ነው እያለች ስትጋብዝ የምትውለው ከለንደን በስተቀር የምትኖርበት መንደር ስሙ ጠፋኝ ብላ የምትጨነቀው ጥብቅ ያሉ ጅንሶች አፍቃሪ ነው የሚለው
ያሉ ጅንሶች አፍቃሪ ነው የሚለው ፒንክ ቀለም ያለው በጣም አጭር ቀሚስ ዳለዋን የሚያጎላው በሳምንት አስሬ እንደዛ ከለበስኩ ያመኛል ምትለው ትንሽ ስትናገር አፏ ስለሚዝል ተ የሚለው ፊደል ረ የሚለው ፊደል ጠ የሚለው ፊደል ፈጽሞ መወገድ መውጣት አለባቸው ከአማርኛ ባህል ብላ የምታወራው እኒህ ተሰባስበው አራዳን ለማድከም ውቤን ለማስጨነቅ ውበት ባይን አምሮት ልብን ለማሳቀቅ ወይም አንዷን ይዞ በደም ለመጠመቅ መሽላት አራዳ አበቦቿ ፈኩ ጀግና ጎበዞቿ በሴቶች ታወቁ ፒያሳ ጊዮርጊስ የምኒልክ ሰፈር የእጅ አልሰጥም ባይ ያትንኩ ምስክር የአድዋ መነሻ የነጭ የሽንፈት በር መሸላት አረዳ መሸባት አራዳ አምሮትን ባቀፉ በውብ መንደሮቿ ታይተው በሚጥሉ በሴት አበቦቿ ሽንፈትን ሊቀስሙ ንብ ወንዶች ልጆቿ መሸባት አራዳ መሸባት አራዳ ወንዶቿ ታወቁ ፈርጦቿ አጌጡ ኮከቦቿ ወጡ በምኒልክ አገር ሞቃት ወኔ ጠፍቶ የወንድ ልጅ ጀብዱ በውበት ተገዝቶ በምኒልክ አገር ሞቃት ወኔ ጠፍቶ የወንድ ልጅ ጀብዱ በውበት ተገዝቶ ሀገር ክብር ይልቅ ደም በሴት ፈልቶ አባቱ ለድንበር ልጁ ለሴት ሊሞት አባቱ ለልጁ ልጁ ላይን አምሮት ከሴት መናገሻ ከጊዮርጊስ ደብር በአባቱ ምስል በፈረስ ምስክር አባት ሞቶ ሲከብር ልጁ በቁም ሊያፍር መሸላት አራዳ መሸባት አራዳ አበቦቿ ወጡ ፈርጦቿ አጌጡ ወንዶቿ ታወቁ መሸባት አራዳ